ጆኒ እና ቾይስ የማይክ መስለጫ ማን እንዳቀጠለው ሲልቨር ስለሆነ እና በሱ ማስረጃ በካሜራ በድብቅ ካሜራ ማየት ጀምራሉ። ነገር ግን ምንም ማስረጃ ማግኘት አልቻሉም። ዳንኤልም በዚሁ ይናደዳል። ቾይስም አትጨነቅ እያሉ የዳንኤል ሚስት መጣለች። እናም ተዘጋጅታችኋል ስትሏቸው እናም አማንዳና ዳንኤል የበጎ አድራጎት ጨረታ ላይ ሊሳተፉ ነበር። ሰላም ሰላም ውድ ያልፕቲ ቤተሰቦች እንዴት አላችሁ? ዛሬም እንደተለመደው ኮብራ ጋይ ምዕራፍ 5 ክፍል 4 ይዘንላችሁ መጥተናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ እና ላይክ በማድረግ የደወል ምልክት በመንካት እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሁለተኛ ክፍል 3 ያልተመለከታችሁ በታች ዲስክሪፕሽን ላይ እናስቀምጣለን። ዳንኤልም ለቾይስ ቤቱን ጠብቅ ብሎ ይሄዳል። ትዕይንቱም ሲቀየር ዳንኤልና አማንዳ ወደ ጨረታው ይደርሳሉ። እነሱም ይህን ቦታ የሚያውቁ ይሰማቸዋል። በድንገትም ሲልቨር ይመጣል። ሲልቨርም ጨረታው ላይ እንደነበረ ዳንኤል አላወቀም ነበር። እናም ትንሽ ደንገጥ ይልና ሲልቨር ሄዶ ሰላም ይለዋል። ሲልቨርም እንኳን ወደ ቤቴ በሰላም መጣችሁ እያላቸው እነ ዳንኤልን ያናደዳቸዋል። እናም ግቡ እያላቸው ዳንኤልም አማንዳን ግቢ ይላትና ከሲልቨር ጋር ይቆያል። ሲልቨርም ለዳንኤል ይገርማል፣ የበጎ አድራጎት ላይ መሳተፋችሁ እያለ ይቀልድበታል። ዳንኤልም እቅድ ምንም ቢሆን ቤተሰቤ ላይ እንዳደርስ ብሎ ያስጠነቅቋል ብሎ ከዛ ይሄዳል። ዳንኤልና አማንዳም ለዳንኤል ጨረታውን ታሸንፋለ እያለችው ትነግረዋለች። ዳንኤልም እሺ እያለ ከዛ ሄዳል። እና በድንገትም ሲልቨር ይመጣል እና ለአማንዳም ወይን ይሰጣታል። እናም ተዝናኝ እያለ ሙድ እያዘባት አማንዳም አመሰግናለሁ እያለችው፣ እናም ሲልቨር ባልሽ ልጆቹን ባያሳለጥን ጥሩ ነው፣ ምክንያቱም ካራቴ ጦርነት ሳይሆን እነ ዳንኤል ጋር ጨረታው ተጀምሮ ነበር። እናም ሴትዮዋ አቅራቢዋ ዳንኤል አርሶን የበጎ አድራጎትን እቃ እንዲያሳዩት ይነግሩታል። እናሱም ሄዶ ያሳያቸዋል። ዳንኤልም አንዳንድ ነገሮች እያወጡ እቅን ሳበረከት ከደስታ ጋር ነው፣ እናም ለማቀርበው ሰው ለእድለኛ ሰው አቀርባለሁ ይላል። እናም ጨረታው ይጀመር። ድንገት ሲልቨር $30,000 ብሎ ህዝቡን ያስደነግጠዋል። እናም የዳንኤልን ጨረታ እሱ ይበላል። በዚሁም ዳንኤል በጣም ተባሳሽቶ ነበር። ሲልቨርም ቃለመጠይቅ ሲያደርግ የደገፈን ድጋፍ ማድረግ ነው እያለ ዳንኤል ያናድዷል። ዳንኤልም ለሲልቨር ወደ በቤተሰቤ ጣልቃ ትግባ ብሎ ይነግሯል። በቤተሰቤ ጣልቃ እንዳገባ ብዬ ነበር ይሏል። ሲልቨርም ጭንቅላት እየሸወደ ነው እያለ ለዳንኤል ይቀልድበታል። ሲልቨርም አታላይ በጭባጫ ነው እያለው ዳንኤል በጣም ያናድዷል። ዳንኤልም ሲልቨርን የላርሶ ጨረታ ላይ ሲልቨር የገዛው ላይ እዛ ላይ ይወረውሯል። እናም አቅራቢያ ትመጣና እንዴት እንደዚህ ታደርጋለህ? ቤተሰብን አንተ እየተገበራችሁ ነው እያለች እንደዚህ መሆኑን አላወቅኩም እያለች አማንዳን በዚሁ በጣም ትናደድና ከዛ ትሄዳለች። ዳንኤልና አማንዳ ወደ ቤት ይደርሳሉ። አማንዳም እንደዚህ ማድረግ ለምን አድርግ ትለዋለች። ዳንኤልም የኔ ጥፋት አለ የሲልቨር ነው እያላት ምንም መረጋጋት አልቻለችም። እናም ለተሰረዳው ስላልቻለች ዳንኤልም ሲልቨር በጣም ሁማይሽ ሰው ነው፣ ጨካኝ ሰው ነው እያለች ለአማንዳ ሲነግራት፣ አማንዳ ግን ምንም ልትረዳው ስላልቻለች አማንዳም ለዳንኤል ከዚህ ይሄዳለሁ ልጆቹን ይዤ ብላ ለዳንኤል ተነግሯለች። ዳንኤልም የሚያደርጉ ይጠፋዋል። ትዕይንቱም ሲቀየር ጆኒ ጋርም አንድ ልብስ የምታጥብ ሴት ትመጣለች። እናም ለጆኒ የሮቢን እቃ አዘጋጅቷል ትለዋለች። እናም አዘጋጅቻለሁ ነግቢና ውስጅ ይላታል። የሮቢንም እቃዎችን ሊሰጣስ ምን እየሰራህ ነው ብላ ትጠይቀዋለች። እሱም ስራ እየፈለገ እንደሆነ ይነግራትና ስልክ መግዛት እንደሚፈልግ ይጠይቃታል። እናም ማቆሰው አለ ብላ ትነግሯለች። የጆኒ በር ይንኳኳል። እናም ዶርክ ነበር ማለትም የነሚጌ ጓደኛ። ዶርክም ስልክ አዘዋል በማለት ለጆኒ ብዙ ስልክ ያስመርጠዋል። እናም የቅርብ ጊዜ ሞዴል ከፈለግ ይህንን ውሰድ ይሏል። ዋጋውንም ሲሰማ ክውልና ጆኒ $50 በታች ነው የሚፈልጉ ብሎ ይነግሯል። እናም አንድ ስልክ ያገኘና ይሰጠዋል። ጆኒም ለዲክ ስልኩን ይሰጠውና አንዳንድ ሴቴኮችና አስተካክልልኝ ይሏል። ጆኒም ራይድ እየሰራ ነበር እና ሰውዬም ይጭኗል። ሙዚቃውን ትቀንስልኝ ሲለው እንደውም ይጨምርበታል። ቀኑ ሙሉ እንደዚህ እየሰራ ጆኒም ኦርደር እያዘጋጀ እየሰጠ ነበር።
እናም ላንዱ ሲሰጥ ምግብ አዞ ነበር እናም ሲሰጠው የጆኒ ስልክ ቴክስት እየተላከ ያስቸግሯል እናም ስታክ እያደረገ ሲያስቸግሩ ከግርግዳ ከጠረጴዛ ጋር እያጋጨ ስልኩን ሊሰብሮ ሲል ሰውየው ይቀበሉና ያስተካክልለት ትዕይንቱም ሲቀየር የኮብራ ካይ ልጆችና እና ሳም ሚጌልና ሀውክም ይመጣሉ ሚጌልም ወንበሩ ሰው እንዳለውና እንደሌለው ይጠይቃታል እሷም እየተንተባተበች አለ የለም እያለች ተቀመጥለዋለች ሮቢም ቶሪን ይጠራታል ከተሳሳሙ በኋላ እንደናፈቀችው ትነግረዋለች ሮቢም ናፈቀሽኛል በማለት እናም ወሬያቸውን እያወሩ ሮቢም ለቶሪ ለትንሽ ጊዜ ኮብራ ካይ አልቀላቀልም ብሏት ይነግራታል ቶሪም ለምንድን ነው የማትቀላቀሉ ብላት ትነግረዋለች ሮቢም ሲልቨር ልጆችም ጭቅላታቸውን እያበላሸ ነው አንቺም ውጪ ይላታል ቶሪ ግን እሱ ማድረግ አልችልም ትለዋለች እናም ኬኒና ልጆቹ ውሃ መንሳፈፊያ ጎማ ይከቱበትና በካራቴ ስልቱ በቶት ወደ ወንዝ ውስጥ ይከቷል እናም ሀውክም ይመለከትና ወደ እነሱ ይሄዳል ሀውክም ምን እያደረጋቸው ነው እያላቸው ይነግራቸዋል እናም ምንም ይመለከታል ሌላ ጸጉር ማሳጃ ፈልገን እያሉ ይቀልዱበታል እናም ያሸነፈው ማን እንደሆነ አድርሳ እያሉ ይቀልዱበታል ሀውክም ምን ከኔ ጋር ልትፋለም ነው ይለዋል እናም ሊፋለሙ ሲል ቶሪ መታ ታገላግላቸዋለች ሀውክም እኔ ችግር መፍጠር አልፈልግም ሲል ኬኒም ፈርተኗ እያለው ሙድ ይዝበታል ቶሪም ዝም እንዲል ተነግሯል እናም ሚጌልና ሀውክም ሮቢ ሲመለከቱት ለኮብራ ካይ እያገዘ ነበር ሀውክም ለሚጌል ኮብራ ካይን የተወ መስሎኝ ነበር እያለው ይነግረዋል ሚጌልም ነግሮን ነበረ ብሎ ሀውክ ይሄዳል ከሚጌል ጋርም ከሄዱ በኋላ ሮቢን ምንድን ነው እያለ ለሮቢ ይነግረዋል ሮቢ ምንም አያገባም እነሱም አንድ የጨዋታ ህግ ይፈጥራሉ እናም ለመወዳደር ያስባሉ ቶሪና ሀውክም ለመወዳደር ይወስናሉ የጨዋታ ህግም ያሸነፈ ሰው እንቱም መጫወቻውን እንደሚቆጣጠር ይነጋገሩና ወደ መጫወታው ይሄዳሉ ሲቀየር ሮቢና ኬኒ ይገናኛሉ ኬኒም ወደ ዶጆ ለምን አትመለስም ብሎ ይነግረዋል ሮቢም ከዚህ በኋላ መቀጠል አልችልም እያለ ለኬኒ ሲነግረው እናም ሲልቨር ጭንቅላታችሁን እያስቸገረ ነው ብትወጣ ይሻላል እያሉ ለኬኒ ይነግረዋል ኬኒም በፍጹም አላረግም ብሎ ተናዱ ከዛ ይሄዳል እናም ጨዋታውም ይጀምራል ቶሪ ትንሽ ቀርመው ከሀውክ ትጀምራለች እናም ቶሪ ታሸንፋለች ነገር ግን ለሀውክ የሰጡት የውሃ መንሳፈፊያ ጎማ የተነፈሰ ነበር የሰጡት እናም ሀውክም አጭበርብራቸዋል እያለ ሲናገርም እዛም ከዛ ወጥቶ ኬኒ ያገኘዋል ሀውክም ይሄ ያንተ ስራ ነው እያለ ይነግሯል ኬኒ ምን አባት አመጣለ እያሉ ሊጥ የኬኒን እግር ይመቷል በድንገትም ሮቢ መጣና ወደ ውሃ ውስጥ ይቀቷል ሀውክም እናም ይህን የተመለከተው ሚጌል ሮቢን ይገፈትሮና ብትጠነቀቅ ይሻላል ብሎ ሊደበደው ሲል በድጋሚ አሰልጣኙ ይመጣና ሁሉም ከዚህ ለቆ እንዲሄድ ለሁሉም ይነግራቸዋል ሁሉም ከሄዱ በኋላ በቀጣይ ትዕይንትም ሮቢና ቶሪ መጣላት ይጀምራሉ ሮቢ ጥፋቱ የንች ነው እያለ ሲነግራት ቶሪም በን እያላከከ ነው እያለች ትናደድበታለች ቶሪም ለአንተ ብዬ ኮብራ ካይን እያልወጣም እያለች ሮቢም አንቺና ኬን እንደፈለጋችሁ መሆን ችላላችሁ ብሎ ከአጠገባችሁ ይሰወራል ሚጌልንም ሮቢን ይመለከተውና ወደ ሮቢ ይሄዳል ሚጌልም ኮብራ ካይ አይደለውም ብለ ነበር ይለዋል ሮቢም እኔም ኮብራ ካይ አይደለውም እያለ መጨቃጨቅ ይጀምራሉ እናም ሊፋለሙ ሲል ጆኒ ይመጣልና ያገላግላቸዋል ጆኒም ጓደኞች ናቸው እናንተ ለምን ትጣላላችሁ ሲላቸው እኛ ጓደኛሞች አይደለንም ብሎ ሁለቱም ይሄዳሉ ክፍል አራትም በዚህ ይጠናቀቃል ተመልካቾቻችን እንደተመቻችሁ ተስፋ እናደርጋለን ቻናላችንን ላይክ እና ሰብስክራይብ ያደረጋችሁ የደወሉን ምልክት በመንካት አበረታቱን እናም ሀሳብ አስተያየታችሁን ኮመንት ሴክሽን ላይ አስቀምጡልን Let me talk to you.